ሰላም ጤና ስጥልኝ። እንዴት ናችሁ? ወደ ቻናሌ ተካታዩ ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ይዤላችሁ የመጣሁት ደግሞ የዳቦ ፍርፍር ነው። እንደዚህ ከሽን አድርገን አጣፍጠን ደግሞ ዛሬ ለቁርስ አማራጭ እንዲሆነን ዳቦ እንፈረፍራለን። ትወዱታላችሁ ብዬ አስባለሁ። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል ደግሞ የመጣችሁ እንኳን ሰላም መጣችሁ እያልኩ ቻናሌን ሰብስክራይብ ካላደረጋችሁ በማድረግ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ወደ እናንተ የሚደርስ ይሆናል። እዚህ ጋር የሚያስፈልገኝን የተወሰነ ሁለት ጥብኛ ነሳነስ ያለ ስጋ፣ ቲማቲም፣ እንቁላል፣ ቀይ ሽንኩርት ነው ይዤ የመጣሁት። እነሱን በመጨመር እንግዲህ ቆንጆ አድርገን ዳቦ ዛሬ ፍርፍር እናፈረፍራለን። የዚህ ጥብኛ አዘገጃጀት ባለፈው ዱቄቱን በቅርብ ጊዜ ሰርቼ አሳይቻለሁ። ከብዙ እህል ነው እንደዚህ ያዘጋጀሁት እና ከሱ ላይ ነው ዛሬ ጥብኛ ጋግሬ። አንዳንድ ጊዜ ጥብኛ ሁለት ቀን ሶስት ቀን ሲሆነው ወደዚህ ደግሞ ለውጠን ወደ እንደዚህ ወደ ዳቦ ፍርፍር ደግሞ አፈርፍረን መመገብ እንችላለን። አሁን ሽንኩርቱን አድቀን ከከተፍን በኋላ እዚህ ጋር መጥበሻ ጥጅ ያለው እሱ ላይ አድርገን ደግሞ ሽንኩርቱን እናቁላላለን። እንዲህ ደረቅ ብሎ መጥጥ ካለልን በኋላ የተወሰነ ዘይት እንጨምርበትና ደግሞ ሽንኩርቱን እናበስለዋለን። ይህን ያህል ከተቆላላለን በኋላ ስጋውን ከትፌ አምጥቻለሁ። እሱን ጨምረን ደግሞ አንድ ላይ ከሽንኩርቱና ከዘይቱ ጋር እናበስለዋለን። ስጋውን እንደ አማራጭ የጨመርኩት እንጂ ከስጋ ውጭ ሽንኩርትና በዘይቱ አቁላልታችሁ ብቻውን ራሱ መስራት ይቻላል። ስጋ ባይገባበትም ቆንጆ ነው የሚሆነው። እዚህ ጋር የተወሰነ ድልህ ጨምሬበታለሁ። ብትኑንም በርበሬ መጠቀም ትችላላችሁ። እኔ ድልህ ስለነበረ ነው የጨመርኩት። ትንሽ ለመልኩ ብዬ ነው የጨመርኩበት። ከዛ ቲማቲም አንድ ቲማቲሙን እዚህ ጋር እንደዚህ አድርጌ አድቅቄ ጨምሬበታለሁ። ከዛ ነጭ ሽንኩርት ጨመርኩበት። እንዲህ በደንብ ከተቁላላልን በኋላ ዳቦውን እዚህ ጋር በደንብ አድርገን ቆራርጠዋለን። አነሳ አነሳ አድርገን ማለት ነው። በምትፈልጉት ዳቦ እንደዚህ አድርጋችሁ ብታዘጋጁት በጣም ነው የሚጣፍጠው እና አንዳንድ ጊዜ እንደ አማራጭም ሊሆን ይችላል። ከዛ እዚህ ጋር አነስ አድርጌ ጨው ጨምሬበታለሁ። ዳቦ ውስጥ ስላለበት ጨው እንዳይበዛ ብዬ እኔ አነስ ነው ያደረግኩት እዚህ ጋር። አሁን እዚህ ጋር የፈረፈርነውን ዳቦ ጭምር አድርገን እንግዲህ ከቁሌቱ ጋር በደንብ አድርገን አንዳንድ ጊዜ እንደዚህ እንትን ከጨመረን በኋላ ዳቦውን አጥፍተን በእጃችንን በደንብ ማሸት እንችላለን። እኔ ግን በማመስያው ነው በደንብ አድርጌ የምደጣው እንጂ በእጅም ቆንጆ ነው የሚሆነው።
ይሄው እንደዚህ ቆንጆ አርገን ከፈረፈርነው በኋላ ወደ ጥግ ወደ አንድ ጥግ እናደርግና እንቁላሉን እንደዚህ ሁለት እንቁላል መትቼ ውስጡ ጨው ጨምሬበታለሁ። ከፈልጋችሁ ቆንዶ በርበሬ መጨመር ትችላላችሁ። እና ሳናማስለው ትንሽ እሳቱን ሳብ እንዲያረግ እንተዋዋለን። ይሄው እዚህ ጋር አሁን ትንሽ ሳብ ሲያረግልኝ ተወሰነ ቃሪያ እኔ ስለፈለግኩ ጨምሬበታለሁ። ቃሪያ ካላስፈለጋችሁ ባጨምሩበትም ችግር የለው። ለአዋቂ ከሆነ ግን ደስ ይላል። ይኸው እንደዚህ አሁን ፍርፍር በደንብ አድርገን አንድ ላይ ከዳቦ ፍርፍሩ ጋር እንለውሰዋለን። ይኸው እንደዚህ በደንብ አድርጌ አዋህጀዋለሁ። እንደ አማራጭ ትወዱታላችሁ። አሁን ደግሞ በቃሪያ አድርገን እናቀርበዋለን። ይኸው እንደዚህ አድርጌ አቅርቤዋለሁ። በጣም ልዩ ነው እና እስቲ እናንተም እንደዚህ አድርጋችሁ ደግሞ ሰርታችሁ ሞክሩት። በጣም ነው የሚጣፍጠው። እንግዲህ እኔ ቀምሼ አሳያችኋለሁ። እስካሁን ከኔ ጋር ስለነበራችሁ ስለተከታተላችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ሁልጊዜም ስለምትደግፉኝ ስራዬ ከተመቻችሁ ላይክ አርጋችሁ ብትወጡ ለእኔ ትልቅ ድጋፍ ነው የሚሆነው። እንግዲህ ሰርታችሁ አንዳንዴ ዳቦም ሲኖር ገዝታችሁም እንግዲህ ሞክሩት፣ በጣም ይጣፍጣል። በሚቀጥለው ደግሞ በሌላ ስራ ደግሞ እንገናኛለን። ሰላም ሁኑልኝ። ቻው